ሰላም ጤና ይስጥልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። እንኳን ወደ ቻናሌ በሰላም መጣችሁ እላለሁኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የበርካታ ሰዎች ጥያቄ የሆነውን በቫይታሚን ዲ የበለጸጉ ዋና ዋና ምግቦችን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ሁላችሁም ይህ ቪዲዮ በጣም ጠቃሚና አስተማሪ ስለሆነ በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። ቫይታሚን ዲ ሰውነታችሁ ካልሲየምን እንዲወስድ፣ የደም ስኳር መጠንን ለመቆጣጠር፣ በሽታ የመከላከል አቅምን ከፍ ለማድረግና እብጠትን ለመከላከል የሚረዳ አስፈላጊ የሆነ ቫይታሚን ነው። በተጨማሪም ሰውነታችን ከፀሐይ ብርሃን ቫይታሚን ዲን ሊያመርት ይችላል። ይሁን እንጂ ብዙ ሰዎች ከፀሐይ ብርሃን ወይም ደግሞ ከምግባቸው በቂ የሆነ ቫይታሚን ዲን አያገኙም። ይህም እንደ ሪኬትስ፣ ኦስቲዮፖሮሲስ፣ የስኳር በሽታ እናም ድብርት የመሳሰሉ የጤና እክሎችን ያስከትልብናል። የቫይታሚን ዲ እጥረትን ለመከላከል በቀን ቢያንስ 15 ማይክሮግራም ወይም ደግሞ 600 ኢንተርናሽናል ዩኒት ቫይታሚን ዲን ሰዎች ማግኘት አለባቸው ማለት ነው። እድሜያቸው ደግሞ ከ70 ዓመት በላይ የሆኑ ሰዎች በቀን 20 ማይክሮግራም ወይም ደግሞ 800 ኢንተርናሽናል ዩኒት ቫይታሚን ዲን በቀን ማግኘት አለባቸው። አንዳንድ አሳዎች፣ የእንቁላል አስኳሎችናም እንጉዳዮች ያሉ ምግቦች ቫይታሚን ዲን ይይዛሉ። አመጋገባችሁን መቀየር የቫይታሚን ዲ እጥረትን ለመቀነስ ወይም ደግሞ ለመከላከል ይረዳል። ቫይታሚን ዲ የአጥንት ጤናን ጨምሮ ብዙ የሰውነት ተግባራትን ያከናውናል። ዝቅተኛ የቫይታሚን ዲ መጠን ለተለያዩ በሽታዎች እንድንጋለጥ ያደርገናል። ብዙ ሰዎች ከአመጋገብ በቂ ቫይታሚን ዲን አያገኙም እንደነገርኳችሁ። ሰውነታችን ደግሞ ለፀሐይ ብርሃን ሲጋለጥ ቫይታሚን ዲን ያመነጫል። በቂ ቫይታሚን ዲ በዚህ መንገድ ግን ማግኘት አይቻልም። እንዲሁም ለቆዳ ካንሰር ተጋላጭነትን ለመቀነስ ለፀሐይ ብርሃን በምትጋለጡበት ጊዜ መሸፈን፣ የፀሐይ መከላከያን መጠቀምናም ከፍተኛ ፀሐይ ባለበት ሰዓት ደግሞ ለፀሐይ መጋለጥ የለባችሁም። ብዙ ሜላኒን ያላቸው ሰዎች ብዙ ቫይታሚን ዲን በቆዳቸው በኩል ሊያመነጩ ይችላሉ። ሆነም ቀረም በቫይታሚን ዲ ከፍተኛ የሆኑ ዋና ዋና ምግቦችን አሁን ልንገራችሁ። አንደኛ ወፍራም አሳ ወይም ደግሞ ፋቲፊሽ የምንላቸው ናቸው። ሳልመን የምንለው ታዋቂው የሰባ አሳ ወይም ደግሞ ፋቲፊሽ የሆነ ሲሆን እናም ትልቅ የቫይታሚን ዲ ምንጭ ነው። 100 ግራም ሳልመን 526 ኢንተርናሽናል ዩኒት ቫይታሚን ዲን ወይም ደግሞ 66% በቀን የሚያስፈልጋችሁን የቫይታሚን ዲ መጠንን ይሰጣል። ሌሎች ፋቲፊሾች ወይም ደግሞ የሰቡ አሶች አይነቶችም ጥሩ የቫይታሚን ዲ ምንጮች ናቸው ማለት ነው። ሃሊበት የምንለው ለምሳሌ 190 ኢንተርናሽናል ዩኒት ቫይታሚን ዲን ይሰጣል። ማካሬል የምንለው ደግሞ 643 ኢንተርናሽናል ዩኒት ቫይታሚን ዲን በ100 ግራም ይሰጣሉ ማለት ነው። ሁለተኛ ደግሞ ሄሪንግ እናም ሰርዲን የምንላቸው የአሳ አይነቶች ናቸው። ሄሪንግ በዓለም ዙሪያ የሚበላ አሳ ነው። ይህ አሳ ትልቅ የቫይታሚን ዲ ምንጭ ነው። 100 ግራም የሚመዝን ሄሪንግ 214 ኢንተርናሽናል ዩኒት ቫይታሚን ዲን ይሰጣል። ይህም በቀን የሚያስፈልጋችሁን የቫይታሚን ዲ መጠን 27%ን ይሸፍናል ማለት ነው። ሰርዲንም ደግሞ ጥሩ የቫይታሚን ዲ ምንጭ ነው። በ100 ግራም 193 ኢንተርናሽናል ዩኒት ቫይታሚን ዲን ይሰጣችኋል። ይህም በቀን የሚያስፈልጋችሁን የቫይታሚን ዲ መጠን 24%ን ይሸፍናል ማለት ነው። ሶስተኛ ደግሞ ኮድ ሊቨር ኦይል የምንለው ነው። ኮድ ሊቨር ኦይል ማለት ታዋቂ የቫይታሚን ዲ ማሟያ ወይም ደግሞ ሰፕሊመንት ነው። አሳን የማትወዱ ከሆነ ኮድ ሊቨር ኦይልን መውሰድ የቫይታሚን ዲን መጠንን ለማግኘት ሌላው ምቹ መንገድ ነው። እጅግ በጣም ጥሩ የቫይታሚን ዲ ምንጭ ነው።
በአንድ የሻይ ማንኪያ ወይም ደግሞ በ4.9 ሚሊ ሊትር 450 ኢንተርናሽናል ዩኒት ቫይታሚን ዲን ይሰጣል። ይህ በቀን የሚያስፈልጋችሁን የቫይታሚን ዲ መጠን 56%ን ይይዛል ማለት ነው። ኮር ሊቨር ኦይል የቫይታሚን ዲ እጥረትን ለማከም ለብዙ አመታት ጥቅም ላይ ውሏል። በተጨማሪም ሪኬትስ፣ ሶሪያሲስ እና ሳምባ ነቀርሳን ለማከምም ያገለግላል። ኮድ ሊቨር ኦይል በቫይታሚን ኤም የበለጸገ ሲሆን በአንድ የሻይ ማንኪያ ውስጥ ወይም ደግሞ በ4.9 ሚሊ ሊትር ውስጥ በቀን ከሚያስፈልጋችሁ መጠን በላይ ቫይታሚን ኤን ይሰጣል ማለት ነው። 150% ያክሉን የቫይታሚን ኤን መጠንን ይሸፍናል። ቫይታሚን ኤ ደግሞ በከፍተኛ መጠን ከተወሰደ መርዛማ ሊሆን ይችላል። አንድ የሻይ ማንኪያ ወይም ደግሞ 4.9 ሚሊ ሊትር ኮድ ሊቨር ኦይል 1350 ማይክሮግራም ቫይታሚን ኤን ይይዛል። በኮድ ሊቨር ኦይል ወይም ደግሞ በማንኛውም መንገድ የቫይታሚን ኤ ተጨማሪዎችን ስትወስዱ ከሚመከረው ገደብ በላይ አለመውሰዳችሁን አረጋግጡ። በተጨማሪም ኮድ ሊቨር ኦይል በኦሜጋ 3 ፋቲ አሲድ የበለጸገ ነው። ኦሜጋ 3 ደግሞ በልብ ጤንነት ላይ ሚና ሊጫወትናም በሰውነት ውስጥ ያለውን እብጠት ለመቀነስ ይረዳል። አሳ የማትበሉ ከሆነ በአመጋገባችሁ ውስጥ በቂ ኦሜጋ 3 ማግኘትን ከባድ ሊሆን ይችላል። አራተኛ የታሸገ ቱና ነው። ብዙ ሰዎች የታሸገ ቱና ደስ ይላቸዋል ምክንያቱም በጣሙናም ለማስቀመጥ በጣም ቀላል ስለሆነ። በተለምዶ ትኩስ አሳን ከመግዛት የበለጠ ርካሽ ነው። የታሸገ ቱና በ100 ግራም እስከ 269 ኢንተርናሽናል ዩኒት ቫይታሚን ዲን ይይዛል። ይህም በቀን የሚያስፈልጋችሁን የቫይታሚን ዲ መጠን 34%ን ይሸፍናል። ሜርኩሪ የምንለው ንጥረ ነገር በብዙ የአሳ አይነቶች ውስጥ የሚገኝ ከባድ የሆነ ብረት ነው። ትላልቅ የአሳ አይነቶች ከትናንሾቹ የበለጠ ሜርኩሪን ይይዛሉ። በታሸገ ቱና ውስጥ ያለው የሜርኩሪ መጠን እንደ ቱና አይነቱ ይወሰናል። ፈካ ያለ የታሸገ ቱና የሚመጣው ከትንንሽ አሶች ሲሆን በሜርኩሪ ይዘቱ በጣም ዝቅተኛ ነው። ነጩ የታሸገ ቱና ደግሞ በሜርኩሪ ይዘቱ በጣም ከፍ ያለ ነው። ከጊዜ በኋላ ሜታይል ሜርኩሪ በሰውነታችሁ ውስጥ ሊከማች ይችላል። በአንዳንድ ሁኔታዎች ወደ ከባድ የጤና ችግሮች ሊያመራ ይችላል። ስለዚህ በሳምንት አንድ ጊዜ ብቻ 100 ግራም ቱና ብቻ እንድትመገቡ ይመከራል። ሜታይል ሜርኩሪ እንዳይከማች ለመከላከል ቀላል ቱናን መምረጥናም በሳምንት ከአንድ ጊዜ በላይ ከመመገብ ተቆጠቡ። አምስተኛ የእንቁላል አስኳሎች ናቸው። አሶች ብቻ የቫይታሚን ዲ ብቸኛ ምንጭ አይደሉም። እንቁላሎች ሌላ ጥሩ የቫይታሚን ዲ ምንጭ እንዲሁም አስደናቂ የሆኑ የተመጣጠነ ምግብ ናቸው። በእንቁላል ውስጥ ያለው አብዛኛው ፕሮቲን በነጩ የእንቁላል ክፍል ውስጥ የሚገኝ ሲሆን ስብ፣ ቫይታሚኖችና ማዕድናት ደግሞ በብዛት በአስኳል ውስጥ ይገኛል። ከአንድ ትልቅ እንቁላል የሚገኘው አስኳል 37 ኢንተርናሽናል ዩኒት ቫይታሚን ዲን ወይም ደግሞ በቀን የሚያስፈልጋችሁን የቫይታሚን ዲ መጠንን 5%ን ይይዛል። ታዲያ ከእንቁላል አስኳሎች የምታገኙት የቫይታሚን ዲ ደረጃ ዶሮዋ እንደምትመገበው መኖ እናም እንዳገኘችው የፀሐይ ብርሃን የቫይታሚን ዲ መጠኑ ይለያያል ማለት ነው። ዶሮዋ ለፀሐይ ብርሃን ከተጋለጠችናም የምትመገበው መኖ የቫይታሚን ዲ ይዘት ካለው በእንቁላሉ ውስጥ ያለው የቫይታሚን ዲ ይዘቱ ይጨምራል ማለት ነው። ስለዚህ ብዙ ጊዜ የሀበሻ ዶሮ እንቁላልን የሚመገቡ ሰዎች ከፍተኛ የሆነ የቫይታሚን ዲ መጠንን ሊያገኙ ይችላሉ ማለት ነው። ምክንያቱም ዶሮዋ ብዙ ጊዜ ለፀሐይ ብርሃን የምትጋለጥ ስለሆነች። ስድስተኛ ደግሞ እንጉዳይ ነው። ከተጠናከሩ ምግቦች በተጨማሪም እንጉዳዮች ከእንስሳት ውጭ ያሉ የቫይታሚን ዲ ብቸኛ ምንጭ ናቸው። እንደ ሰዎች ሁሉ እንጉዳዮች ለአልትራ ቫዮሌት ብርሃን ሲጋለጡ ከፍተኛ የሆነ ቫይታሚን ዲን ይይዛሉ። እንጉዳዮች ቫይታሚን ዲቱን ያመርታሉ። ከእንስሳት የሚገኘው ቫይታሚን ደግሞ ቫይታሚን ዲ3 ነው። ምንም እንኳን ቫይታሚን ዲቱ የቫይታሚን ዲ የደም መጠንን እንዲጨምር ቢረዳም እንደ ቫይታሚን ዲ3 ግን ውጤታማ ላይሆን ይችላል። እንጉዳዮች በተጨማሪም አንቲኦክሲዳንትስ፣ ፋይበር እናም ማዕድኖችን ይዟል። የሰውነት በሽታ የመከላከል ስርዓትን ያጠናክራሉ፣ የኮሌስትሮል መጠንን ይቀንሳሉ እናም የኦክሲዲቲቭ ስትረስን ይከላከላሉ ማለት ነው። ሌላው ምንጭ ቫይታሚን ዲን የምናገኝበት እንጉዳዮች ናቸው ማለት ነው። ሰባተኛ ደግሞ በቫይታሚን ዲ የበለጸጉ ወይም ደግሞ የተጠናከሩ ምግቦችን የምትመገቡ ከሆነ ነው። አንዳንድ ምግቦች በቫይታሚን ዲ ይዘት ይጠናከራሉ። በተለይ
ቬጂቴሪያን ከሆናችሁ ወይም ደግሞ አሳን የማትወዱ ከሆነ የተፈጥሮ የቫይታሚን ዲ ምንጮች በጣም ውስን ናቸው ማለት ነው። እንደ እድል ሆኖ በተፈጥሮ ቫይታሚን ዲ የሌላቸው አንዳንድ የምግብ ምርቶች በዚህ ንጥረ ነገር የተጠናከሩ ናቸው ማለት ነው። አሁን ለምሳሌ በቫይታሚን ዲ የተጠናከረ የላም ወተትን መጠቀም ነው። የላም ወተት ካልሲየም፣ ፎስፈረስ እና ሪቦፍላቪንን ጨምሮ የበርካታ ንጥረ ነገሮች ምንጭ ነው። በበርካታ አገሮች የላም ወተት በቫይታሚን ዲ የበለጸገ ነው ማለት ነው። ሌላኛው ደግሞ በቫይታሚን ዲ የተጠናከረ የአኩሪ አተር ወተትን መጠቀም ነው። ቫይታሚን ዲ የሚገኘው በእንስሳት ተዋጽኦዎች ውስጥ ብቻ ስለሆነ ቬጂቴሪያኖች እና ቪጋኖች በቂ መጠንን ለማግኘት አስቸጋሪ ይሆንባቸዋል። በዚህ ምክንያት በእጽዋት ላይ የተመሰረቱ እንደ አኩሪ አተር ወተት ያሉ የወተት ምትክ ብዙውን ጊዜ በቫይታሚን ዲ የተጠናከሩ ሲሆን ይህም አብዛኛውን ጊዜ በላም ወተት ውስጥ ከሚገኙ ሌሎች ንጥረ ነገሮች ጋር ነው። መጠኑ እንደ የምርት ስሙ ሊለያይ ይችላል። አንድ ኩባያ የአኩሪ አተር ወተት 237 ሚሊ ሊትር የሚሆነው ከ100 እስከ 119 ኢንተርናሽናል ዩኒት ቫይታሚን ዲ ወይም ደግሞ ከ13 እስከ 15% በለት የሚያስፈልጋችሁን የቫይታሚን ዲ መጠንን ይሰጣል ማለት ነው። ሌላኛው ደግሞ በቫይታሚን ዲ የተጠናከረ የብርቱካን ጭማቂ ነው። በዓለም ዙሪያ 65% የሚሆኑ ሰዎች የላክቶስ አለመስማማት አለባቸውና 2% የሚሆኑት ደግሞ የወተት አለርጂ አለባቸው። በዚህ ምክንያት አንዳንድ ኩባንያዎች የብርቱካን ጭማቂን በቫይታሚን ዲ እና በሌሎች እንደ ካልሲየም ባሉ ንጥረ ነገሮች ያጠናክሩታል። አንድ ኩባያ ወይም ደግሞ 237 ሚሊ ሊትር የሚሆን የብርቱካን ጭማቂ ከቁርስ ጋር እስከ 100 ኢንተርናሽናል ዩኒት ቫይታሚን ዲ ወይም ደግሞ በቀን የሚያስፈልጋችሁን የቫይታሚን ዲ መጠንን 12%ን ይሰጣል። ይሁን እንጂ የብርቱካን ጭማቂ ለሁሉም ሰው ጥሩ አማራጭ አይደለም። ለአሲድ ሪፍሌክስ ተጋላጭ ለሆኑ ሰዎች ምልክቶችን ሊያባብሰው ይችላል። እንዲሁም ከስኳር በሽታ ጋር የምትኖሩ ከሆነ የብርቱካን ጭማቂ በደማችሁ ውስጥ ያለውን የስኳር መጠንን ከፍ እንዲል ያደርገዋል። የብርቱካን ጭማቂ በተጨማሪም ቫይታሚን ሲ፣ ፎሌት፣ ፖታሺየም እና አንቲኦክሲዳንቶችን በውስጡ ይዟል። የተጠናከረ የብርቱካን ጭማቂ የሰውነትን በሽታ የመከላከል ስርዓትን ከፍ ለማድረግ፣ ቁርጠትን ለመከላከል፣ የደም ግፊትን ለመቀነስ እና ከኦክሳይድ ጭንቀት ለመከላከል ይረዳል። ይሁን እንጂ የብርቱካን ጭማቂ በስኳርና በካሎሪም ከፍተኛ ነው። ስለዚህ በመጠኑ መጠጣት አለበት ማለት ነው። ሌላኛው ደግሞ በቫይታሚን ዲ የተጠናከረ ኦትሜል ወይም ደግሞ አጃን መጠቀም ነው። ይህ በቫይታሚን ዲ ሊጠናከር የሚችል ሌላው ምግብ ነው ማለት ነው። የምርት መለያውን ማንበብ አለባችሁ ቫይታሚን ዲ እንዳለበት ማለት ነው። ሌላኛው ደግሞ አይብ ነው። አይብ ከወተት የሚመረተው ብዙ ጊዜ በቫይታሚን ዲ የበለጸገው የወተት ተዋጽኦ ነው። አይብ በተጨማሪም ካልሲየም፣ ፕሮቲን፣ ፎስፈረስ እና ፕሪባዮቲክስን ይዟል። አይብ በተጨማሪም አጥንትንና ጥርሶችን ያጠናክራል። የአንጀትን ጤንነትን ለመደገፍና ኦስቲዮፖሮሲስንም ይከላከላል። ይሁን እንጂ አይብ በካሎሪ በስብና በሶዲየም የበለጸገ ስለሆነ በመጠኑ መጠቀም አለባችሁ ማለት ነው። ሌላኛው ደግሞ እርጎ ነው። እርጎ ብዙ ጊዜ በቫይታሚን ዲ የበለጸገ የወተት ምርት ነው። እርጎ በተጨማሪም ካልሲየም፣ ፕሮቲን፣ ፕሪባዮቲክስ እና ቫይታሚን ቢ12ን ይዟል። አንድ ኩባያ ዝቅተኛ ቅባት ያለው እርጎ 2.9 ማይክሮግራም ቫይታሚን ዲ ወይም ደግሞ በቀን የሚያስፈልጋችሁን የቫይታሚን ዲ መጠንን 15%ን ይሸፍናል። እርጎ የምግብ መፈጨትን ለማሻሻል፣ በሽታ የመከላከል አቅምን ለመጨመር እና የአጥንትን ጤንነትንም ለማሻሻል ይረዳል። እንዲሁም ለአይነት 2 የስኳር በሽታ እናም ከመጠን ላለፈው ውፍረት ተጋላጭነታችሁን ሊቀንስ ይችላል ማለት ነው። አስታውሱ፣ ሁሉም እህሎች ቫይታሚን ዲ የላቸውም። በምርቱ ውስጥ ምን ያክል ቫይታሚን ዲ እንዳለ ለማወቅ የአመጋገብ መለያውን መፈተሽ ወይም ደግሞ ማንበብ ብልህነት ነው ማለት ነው። ስትገዙ በአጠቃላይ በቫይታሚን ዲ የተጠናከሩ ምግቦችን ወይም ደግሞ መጠጦችን በምትገዙበት ጊዜ በምርቱ ላይ ያለውን የቫይታሚን ዲ መጠንን ማንበብ አለባችሁ ማለት ነው። በአጠቃላይ እንደ የላም ወተት፣ የአኩሪ አተር ወተት፣ የብርቱካን ጭማቂ እናም ኦትሜል ወይም ደግሞ አጃ ያሉ ምግቦች አንዳንድ ጊዜ
በቫይታሚን ዲ የተጠናከሩ ናቸው። የቫይታሚን ዲ ይዘት በስፋት ሊለያይ ስለሚችል ለማወቅ የምርቱን መለያዎችን ማንበብ ያስፈልጋል። ምርቱ ካልተጠናከረ የቫይታሚን ዲ ጥሩ ምንጭ አይሆንም ማለት ነው። እነዚህ ታዲያ በቫይታሚን ዲ የበለጸጉ ምግቦች የዕለት ተዕለት ፍላጎቶቻችሁን ለማሟላት እናም እጥረትን ለመከላከል የሚረዱ ምግቦች ናቸው። ሆኖም በሰውነታችሁ ውስጥ ቫይታሚን ዲን ለማምረት በተፈጥሯዊ መንገድ ለፀሐይ ብርሃን መጋለጥም አለባችሁ። በቀን ከ10 እስከ 15 ደቂቃ ለፀሐይ ብርሃን መጋለጥ ማቀድ አለባችሁ። በተለይም ከጠዋቱ 4 ሰዓትና ከከሰዓት ደግሞ 9 ሰዓት ላይ ባለው ጊዜ ውስጥ። ነገር ግን የፀሐይ መከላከያ ልብሶችን በመልበስ ቆዳችሁን ከፀሐይ ቃጠሎ እናም ከቆዳ ካንሰር መከላከል አለባችሁ ማለት ነው። ቆዳችሁ ለከፍተኛ ፀሐይ የሚጋለጥ ከሆነ ለቆዳ ካንሰር ልትጋለጡ ስለምትችሉ ጥንቃቄን ማድረግ አለባችሁ። ቫይታሚን ዲ በሰውነታችሁ ውስጥ ካልሲየምን ለመምጠጥ አስፈላጊ የሆነ ቫይታሚን ነው። ይህ የአጥንት ጥንካሬን ለመጠበቅ ቁልፍ ሚናን ይጫወታል ማለት ነው። በቂ ቫይታሚን ዲ እናም ካልሲየም ማግኘት የአጥንትን ጤንነት ለመጠበቅ እናም እንደ ኦስቲዮፖሮሲስ ካሉ በሽታዎች ለመከላከል በጣም አስፈላጊ ነው። በአጠቃላይ ካልሲየምን ለመውሰድ ሰውነታችሁ ቫይታሚን ዲ ያስፈልገዋል። ይህም ሁለቱንም ቫይታሚን ዲ እናም ካልሲየምን በበቂ መጠን ማግኘት የአጥንትን ጤንነት ለመጠበቅ እናም ኦስቲዮፖሮሲስን ለመከላከል ወሳኝ ያደርገዋል ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና ትምህርት ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። የበርካታ ሰዎች ጥያቄ ነው፣ በቫይታሚን ዲ የበለጸጉ ምግቦችን ማወቅ ትፈልጋላችሁ ማለት ነው። በዚህ መልኩ ቪዲዮውን ሰርቼላችኋለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ በኮመንት ላይ ልታሰፍሩልኝ ትችላላችሁ ማለት ነው። ይህንን ቪዲዮ ሁላችሁም በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሮ አሳውቆላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።